Brothers Before House ይላል። እና ታቃላችሁ እንደዚህ ነገር ሲመጣ ጭቅላት ላይ everything is dirty so nice what is house are አይባልም አር መጥፎ ነገር ነው we are ነው የሚባለው ምን አልኩ መሰላችሁ house am harik እንግሊዘኛ ፔሪሌ ስቀጡ እንደዚህ ነው rick በየሰርች ሳራ BBH ማለት Brothers Before House ማለት በአማርኛ ምን አገበኝ ምን ብለህ ነው ቪዲዮ ንገረኝ እስኪ እንትናቱ ኖና ኖን አጣ እንትን እንትን ቢያልኩ እሺ አ እንትን for house all you jealous house okay we're going to hear this motion ጀርናተክ እንደኔ እዚህ መዝጋም በፍሪኩ ቻፕተራል ስሚ ይበዛም ከማሪ ፍግቻ ተልከልሚ ተቸገርኩ ጎኒ ጎኒ ምንድን ነገር አይሰማም እንዴ ምን እሺ እኔ አሁን ከጎጃም ምንድን ነው አይሰማም አይሰማም ጀለስ ጀልስ ማለት አይደለም ነው ወንድሜ መፈሱ አለ በደሜ ይበልጣል ጀለስ ከቸከስ ሮስ ቢፎር ኦኬ ኦኬ ሃውስ ማለት ያሁን ድር አረጋግጥኩ ሃውስ አይ አገ ሰም ፔ ኪ ማይ ኔክ ኦፊሰር ጉድ ዌይ ሳ ማይ ዴክ ፈነግራት ዊ ፓቴል ፌክ ቢች ትበጃለ ሽግር አፈልጊ ከኒጋ ሽግር አፈልግም ሊምበርግር ግር አመቸኝም ሊምበር ተላናበር That one there was a violation, personally I wouldn't have it. Mafasu alle bedem me, yibaltal jeles, kachakas. Eski, yibaltal jeles, kachakas eski. Bros before house, ayy. Bros before house, okay, okay, eski. I got some pay, keep my neck, officer go inside my dick. Awani, midi. Inglese. Teh mar lije, weh genze me eril linya hafden. تبعله شكر اتفلكي كاني قاطكر اش اوكي اوكي اي فلكي بلي برجر كير اما تشنيم بلي بر هو كلاربر اي ما تشنيم اني هو على انا بلا انا برشي قام كان ادير باي كرا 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 سلاي كلاي وننيا باتشين امسنيا يمنسما امبيتنيا مسدناچو سمتنيا يزيلن لورنيا جماين يجال واي دي اس كنكون انسكس دمي فسال كافدا مسيتني غيرم كده مي غيرم كده دايمت يا يس كاسيس دايم مسدناچو سمتنيا كيزيلن ازيكاجي جلسنا تبقى كجمو ايه بايلش نو بقى بودي بيلدر برقطنيا 6 باك نو يا جنس ارمزباب شي جابو ليلا ليبل لي يدرسنو شي ليلا ليبل لي يدرسنو ايتوبيا دري لك واو واو شجر واو جماو ويش از جما واي دي اس نو واي دي اس يتال واي واي DS akish kanakunansakis demifassal kafella kanakunansakis kanakan demifassal demme gizelenyim lefelan yal who you talking with man nega tlalo legiachin pakistan anget endefte mer min amarajal kanakunansakis
ሰላም ሰክስ ደም ፈሳል ካፈላ መስልኝ ምለፈላ መስልኝ ምለፈላ አርለው ፈራጅ አልወድም ካጅ ወሬ ካበዙ ሁሉም ሰው ነው ማች አራዳ ቢመስሉ ሁልጊዜ በጉራ ላሳያቸው መጣው የልቤን ሁኔታ መስራቴን አላቁም መስራቴን አላቁም የልቤን ሁኔታ መስራቴን አላቁም የልቤ ሳይሞላ ህልሜ ኦኬ ጃን ጂደ ጥሩ ግሩፕ ማች ማለት ጥሩ ሙቱ ማች አን አልቆርጥም ተስፋ ወደፊት ነው እንጂ ካላይ ወደኋላ ጂዘስ ዋድ ፊል ላይክ ዘ ካርማ ወይኔ በዚህ ፀሐይ ወይኔ በዚህ ፀሐይ እቺ ጀለስ ምንሽ ፀሐዩ እኮ ያስተውቃል እንደሚያጠውልክ ግን ከባድ ነው አሁን በዚህ ፀሐይ ወደኋላ በጠራራ ፀሐይ ጃኬት ከላይ እንትን ብላይ በዚህ ያየረ ምን ሸጃው እዚህ በጠራራ ፀሐይ ይሻላል ይሻላል ፊል ላይክ ዘ ካርማ ዊ አር ዋይት ኢስ ኮላስ ዘ አልፋ ايه وير كولاس ده الفا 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 تبنطال انا شي هون شي لاقص اسراچو نفلقي ادلم اكو كن انا شي اش اش دين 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 اي دوت اي دوت اي دال اي دال كبريت انديت اندانو سو جلسه شوف አንተ እነዚህ ሰዎች ግጥማቸው እንዴት ነው? እንዴ? ዛር ኪሊንግ ይልኩ። እንደዚህ ጌታን ኤክስፔክት አላርኩም እንደዚህ ያበደ ያበደ ግጥም። ማንንቀ? እሺ እንዴ ደግሞ አለባ። እሺ መጣሁኝ አሁን ለመላሹ ላስደነብር በትንሹ ከሆነ ሰው ጋር ያሽ ቢፋ አላችሁ ምንድነው ዲል ዲስ ዲስ አላችሁ ዲስ ዲስክቶፕ ማለት ዲስ ብቻ አላችሁ የማንም ልቅብቅም የሰው ልቅ አያቅም ቢያቅም አይጠነቅቅም ትላለህ አትነጋካኝ ከያስኩኝ አለቅም ሰፊ በከተማው ላይ ማንም ጀመው ነው ሰፊ በከተማው ላይ ሰናቱ ደመጣው ለሰገደው ይከተከተናኔ ሳይ መጣው ይከተከተናኔ ትግስት ፍራቻ እንደምስላቸው አሉኝ ደሞቼ እንደምላቸው ጊዜ ተግባር ማይልያቸው ከረቶ ለብቀን ይለበል ታዩም ጀማ ታዩም እህ አፍታራ እንትን ጤፍተራ ወስዶ ማስፈጋት ነበር ይሄን ሁላ ጀማ ለማ ማዘሮን እንጂ ማ ወጣገኙ ጤፍ ነው ታሸከው ምን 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 ሌላ ነገር ምን እንዳለት እንዳለሽ እሺ እሺ ያው ነው ሌላ ነገር ብናገር ሰፈሪ ያው ይታወቃል የሽግግር ልጅ ነኝና መታቹ ብታርጉኝ ሰላም ማልፈልግ ያው ዝብዬ ባላዬ በስድስት ስክስ አርጋጭ ልፍታ እሺ ያራድኝ ልጅ እሺ እንከተል ደግም እንደዛነ ሰተ ስልኪ ሙላ ከናፈን ይዘፈን ተሰማው ለሁሌ ቀን በቀን ሁሌ ቀን በቀን ሁሌ ቀን በቀን why ds ሁሌ ቀን በቀን today we are here we are zone ማጣናላሽ ይላል ፈረንጅ ማለት ነው ዛሬ ምን ማለት መሰላችሁ why ds so they are keeping their coolness away from their mind air is coming down is breathing ይላል ፈረንጅ ምን ማለት ነው እየሰሩ ነው እንተኩሳለን ማክሳለን እንተቋቆሳለን ጥይት ይዘናል ጋሻ መከታችን አየር ኃይል ነው ማለት የYDS YDS አየር ኃይል ደግሞ ፖለቲካ አይደለም እና እና ወጋለው ይያለን ሙና ወጋለው ወጋለው ለማለት ማለት አትነካከኝ ወጋለው ሰፈራችን እንትን ነው ሰፈራቸውን ኦብቪስሊ አልተናገሩም ግን አቅማለን ይያሉ በቃ አይ አም ሂሪንግ ዘም አቅማለን ይያሉ እና አቅም ያላችሁ ሌሎቻችሁ ደግሞ መልሱ በቃ ምንም እንትን ራስ በቃ እኔ ግን አንደኛ ተመስኛለሽ አለባበሳችሁ በጣም ብዙም ባይሆንም ለጥሩ ምንም አይልበርቱ ሲቀጥል ደግሞ ግጥም ምናምን ወይኔ ወይኔ ግጥም አተ ግጥም አንዴ በሚቀጥለው ቪዲዮ እስከምንገናኝ ስቴይ ሴፍ ኤቭሪዲ ሰብሮ ነበር ስቴይ ሴፍ